እኔ ዶክተር ቀለመ ቃና ያባላለሁ በኢትዮጵያ ቃሌዎት ቤተክርስቲያን ዋናው ጽፈት ቤት የሚሽንስ መምሪያውን አገልሎት በማስተባበር አገለግላለሁ ክብር ለእግዚአብሔር ይሁን ከሁሉ አስቀድሜ በልውል እግዚአብሔር እጅግ የተወደዳችሁ የኢትዮጵያ ቤተ ቤተክርስቲያን ምእመናን መሪዎችና አገልጋዮች ወንድሞች እህቶች በሀገር ውስጥ ሙን በውጭ ያላችሁ ሁላችሁንም በተወደደው ጌታ በቅርቡም በመጣው በመድኃኒታችን በኢየሱስ ክርስቶስም ሰላም እላችኋለሁ ክብር ለእግዚአብሔር ይሁን በዚህ ጊዜ ለአድማጮች ማስተላለፍ የሚፈልገው መልእክት ቢኖር የኢትዮጵያ ቃልዎት ቤተክርስቲያን የወንገል አገልግሎት ከየት ወዴት ወይም መነሻው ምን ይመስላል መሃሉ አሁንስ እግዚአብሔር የት አደረሰን በሚለው ላይ ትኩረት አደርጋለሁ በዚ ጊዜ ዋና ዋና ነገሮች ዋና ዋና በሆኑ ነገሮች ላይ የማተኩር ሲሆን ወደ ዝርዝር ነገሮች ውስጥ ከገባው በጣም ረጅም ጊዜ ይወስዳል አላማውም ደግሞ ይኸው ስላልሆነ ትኩረት በሚደረጉ ዋና ዋና በሆኑ ነገሮች ላይ አተኩራለሁ አላማው ምንድን ነው ከተባለ እግዚአብሔር ይመስገን የኢትዮጵያ ቃልወት ቤተክርስቲያን ምእመናን መሪዎች አገልጋዮች በወንገል አገልሎት በሚሽን አገልሎት ዙሪያ በመጸለይ ቅዱሳን አፋቸውን ከፍቶ ኢየሱስ እርሱ የሚያድን ጌታ እንደሆነ በመመስከሩ በመናገሩ እግዚአብሔር ከሰጣቸው በመስጠቱ እዚህ አገልሎት ዙሪያ በባለፉት በርካታ ዓመታት እየተረባረቡ እየተጉ የቆዩ መሆናቸው የሚታወቅ ሲሆን በአሁኑ ሰዓት ከትናንት ይልቅ ዛሬ ከዛሬ ይልቅ ነጌ የጌታችን የሱስ ክርስቶስ ዳግም ምጻት እጅግ በጣም እየተቃረበ በብዙ አጋጣሚዎች ስናገር ቆይቻ ያለውና ባለቀና የመጨረሻ መጨረሻ በሆነ ዘመን ውስጥ መኖራችን ይታወቃልና ከሚታዩት ከሚሰሙት ነገሮች በመነሳት ስለዚህ በመጨረሻው ዘመን እንዳለን እግዚአብሔር በሰጠን ጊዜ ባመቻቸልን ሁኔታዎች ሁሉ ሁሉንም አጋጣሚዎች በመጠቀም በወንገል ስራ ላይ ካለፉት ጊዜያት ይልቅ እንድንረባረብ ነው ዋና ዓላማው እንደሚታወቀው ቤተ ክርስቲያናችን ሕይወት የዛሬ 95 ዓመት ወደ 1920 አካባቢ የመጀመሪያዎቹ ክርስቲያኖች ወንገል በትክክል ተነግሯቸው ጌታ ኢየሱስ ክርስቶስን የህይወታቸው ጌታ አዳኝ ንጉሥና መድኃኒት አድርገው እንደተቀበሉ ወይም በኢየሱስ እንዳመኑ ወዲያው ይመሰክሩ ይናገሩ እንደነበረ የቤተ ክርስቲያናችን ታሪክ በግልጽ ይናገራል ወንገል በባህሪው የሚነገር የሚወራ ነው መዝሙር ምዕራፍ 96 ከቁጥር 1 እስከ 2 ያለውን ክፍል ስና እግዚአብሔር ህዝቡን የሚያድን የሚታደግ አምላክ እንደሆነ ይሄም ደግሞ ነጋ ጠባ ሊወራ እንደሚገባ ይናገርና ሁላችንም እንደምናውቀው አንደኛ ዮሐንስ መልክት ምዕራፍ አንድ ከቁጥር አንድ እስከ አራት ባለው ክፍል ላይ እንዲህ የሚል ቃል ተጽፎ እናገኛለን ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን ባይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ሕይወትም ተገለጠ አይተንማል እንመሰክርማለን ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይልና ዮሐንስ እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ኅብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ደስታችሁም እንዲፈጸም ይህን እንጽፍላችኋለን ይላል ወንገል በባህሪው የሚነገር ነው እና የቀደሙት የመጀመሪያዎቹ የዛሬ 995 ጠ 9 ጠ ዓመት 87 ዓመት ወደኋላ ጌታ የሱስን ያገኙ አባቶች እናቶች ዝም ሳይሉ አዋር ስራ ምዕራፍ አንድ ስምንት ላይ የእግዚአብሔር ቃል በግልጽ እንደሚናገረው ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላቸው በኢየሩሳሌም በይሁዳ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮች የተሆናላችሁ ተብሎ እንደተጻፈው የቀደሙት የመጀመሪያዎቹ ወንጌልን የሰሙ በኢየሱስ ያመኑ ዝም ባለማለት ከቤት ከሰፈር ጀምረው ኢየሱስ እርሱ አዳኝ እንደሆነ ከደመና በታች ከፀሐይ በታች በእግዚአብሔር አምሳል ለተፈጠረ ከሴት ለተወለደ ሁሉ ሌላ ተስፋ እንደሌለ ብቸኛው ተስፋ ጌታ የሱስ እንደሆነ አስረግጠው ይናገሩ ነበረ ሌላው የቀደሙት ወንገልን አስረግጠው ከሚናገሩባቸው ምክንያቶች አንደኛ ጴጥሮስ ምዕራፍ ሁለት ቁጥር ዘጠኝና አስር ላይ የእግዚአብሔር ቃል እንደሚናገረው እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችውን የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ እናንተ ቀድሞ ወገን አልነበራችሁም አሁን ግን የእግዚአብሔር ወገን ናችሁ እናንተ ምሕረት ያገኛችሁ አልነበራችሁም አሁን ግን ምሕረትን አግኝታችኋል ይላል በዚህ ስፍራ ሐዋርያው ጴጥሮስ በግልጽ እንደሚናገረው ከወንገል በፊት በጨለማ ለዛውም በድቅድቅ ጨለማ የነበሩ ወንገል በተሰበከላቸው ጊዜ ወደ አስገራሚ ወደ አስደናቂ ብርሃን እንደወጡ የወጡበትም አላማ የበጎነቱን ለመናገር ኢየሱስን ለመመስከር እንደሆነ በግልጽ ይናገራል እንደሚታወቀው ከወንገል በፊት ሰይጣን ክፉ ስለሆነ ጨካኝ ስለሆነ ገዳይ አራሽ ስለሆነ ወንገል ተሰብኮ ሰዎች ነው በኢየሱስ ከመዳናቸው በፊት በብዙ ያሰቃያቸው ቁም ስቅላቸውን ያሳያቸው እንደነበረ መከራ ፍዳ ያሳያቸው እንደነበረ ወንጌልተሰብኮ ተሰብኮ በድግድግ ጨለማ ውስጥ የነበሩ ወደ አስደናቂ ብርሃን ወጥቶ የእርሱን በጎነት የቀደሙት አባቶቻችን እናቶቻችን አያቶቻችሁን አያቶቻችን በግልጽ ይናገሩ እንደነበረ የቤተ ክርስቲያናችን ታሪክ ይናገራል በመያያዝ የወንገል አገልግሎታችን ወይም የቤተ ክርስቲያናችን የወንገል አገልግሎት ከጣሊያን ወረራ በፊት በእንዲህ አይነት መልኩ ወንገል እየተሰበከ ጥቂት ነብሳት እየዳኑ ቤተ ክርስቲያናት ሳይጠናከሩ አማኞች በመንፈሳዊ ገና ለጋ በነበሩበት ሰዓት ነው እንግዲህ ጣሊያኖች አገራችን ወረው ሚሶናውያን በአጭር ጊዜ ውስጥ እንዲወጡ ሆነና የሚገርመው መሪዎች ተምረው ተዘጋጅተው አቅም አጎልብቶ የተዘጋጁ አልነበሩም የኢትዮጵያ ቃልት ቤተክርስቲያን ስሟ ስነሳ ሁል ጊዜ የሚጠሩ አንጋፋ ሚስዮናውያን አሉ ዶክተር ቶማስ ላምቤ የሚባሉ እና እሳቸው በሳቸው እንደተገለጸው ከሆነ ሁለት አጥቢያዎች እንደነበሩ ጥቂት አጥቢያዎችና ጥቂት ሚመና እንደነበሩ ነው የሚታወቀውና በዚህ አይነት ሁኔታ ሚሶናውያን በጣሊያኖች ተገደው ከወጡ በኋላ በጣሊያን ወረራ ወቅት በአምስቱ የጣሊያን ወረራ ወቅት ክርስቲያኖች በብዙ ስደት መከራ እንግሊት ውስጥ እያለፉ ወንገልን ግን ያገለግሉ እንደነበረ ይሰብኩ ይመሰክሩ እንደነበረ በመከራ ውስጥ እያለፉ ክርስቲያናችን ታሪክ ይናገራልና ምቹ ባልሆነ ሁኔታ ውስጥ እያለፉ ወንገልን ሲያገለግሉ ከቆዩ በኋላ ጣሊያኖች አገራችንን ለቆ እንዲወጡ ከተደረገ በኋላ ጥቂት ሚሶናውያን ና አጥቢያዎችን ይሄዱ በጣሊያኖች አስገዳጅነት ሚሶናውያን ተመልሶ ስመጡ ሚመናን በብዙ ቁጥር በስተው በብዙ ሺዎች አጥቢያዎች በቁጥር ጨምሮ አግኝተው እንደተገረሙ እንደተደነቁ የቤተ ክርስቲያናችን ታሪክ ይናገራል ከጣሊያኖች ወረራ በኋላ መጠነኛ የሆነ የፎታ ጊዜ ቢኖርም እንኳን ከወንገል አገልሎት ጋር ተያይዞ ማለት ነው እና በንጉሱ ዘመን እንደገና ስደት በተለያየ መልክ በቤተ ክርስቲያን በሚመኑ በህዝቡ በአገልጋዮች ላይ ተነስተው ለረጅም ዓመታት ብዙዎች የህይወት መስዋዕትነት እየከፈሉ ወይኒ እየተጣሉ እየተገረፉ ተወልዶ ካደጉበት ቀዬ ሳይወዱ በግድ እየተሰደዱ ሀብት ንብረታቸውን እንዳይዙ ተደርገው በብዙ መከራ ውስጥ ያለፉ ነገር ግን ያ ሁሉ መከራ ያ ሁሉ የሚዘንብባቸው ጫና ከባድ ሁኔታ ወንገልን ከማገልገል እንዳልገታቸው እንዳላስቆማቸው በግልጽ ይታወቃና እዚህ አይነት ሁኔታ ቤተክርስቲያን ስደቱም ስደት ነው መከራውም መከራ ነው በዚህ ውስጥ የተስፋፋች ብዙዎችን ለጌታ የማረከች የጋነም ደጆች አይችሏትም ተብሎ የተጻፈላትን ሕያው የሆነችውን የእግዚአብሔርን ቤተ ክርስቲያን እየተከለች ጉዞዋን እንደቀጠለችና በኋላ ላይ ደግሞ የአፀ ኃይለ ስላሰ ዘመን ወይም የንጉሱ ዘመን እንዳበቃ የደርግ ዘመን እንደመጣ ደርግ ደግሞ የለየለት እግዚአብሔር የለም በማለት የተነሳ ሲሆን ስደቱ እንደገና መልኩን ቅርፁን አይነቱን ቀይሮ በጣም ግልጽ ነው ይታወቃል ና ብዙዎች ለክርስትናቸው አልፎ አልፎ አንዳንዶች ህይወታቸውን በማጣት በእስር ቤት ለረጅም ጊዜ በመማቀቅ በቤታቸው በሀብታቸው በንብረታቸው ላይ በሚያመልኩባቸው የማምለኪያ ህንፃዎች በቤተክርስቲያን ንብረት ላይ ብዙ ጉስቁልና ብዙ መከራ ብዙ ስደት ተፈራርቆ እግዚአብሔር ያንንም ከባድ ዘመን አሳልፎ ወንገል በዚህ ውስጥ ተጠናክረው ቀጠለ እንጂ ክርስቲያኖች አገልጋዮች መሪዎች ወህኒ ተጥለው እንኳን ዝም ባለ ማለት በሚያስገርም አይነት ሁኔታ የክርስቶስን ፍቅር በታሰሩባቸው ማረሚያ ቤቶች እያስፋፉ ብዙዎችን ለጌታ እየማረኩ የሚደንቀው በማረሚያ ቤት ሆነው ሰዎችን ወደ ጌታ አምጥተው መሰረታዊውን የክርስትና ትምህርት አስተምረው ጥምቀት የወይኒ ጠባቂዎች ኃላፊዎች ፖሊሶች ሳያውቁ በማረሚያ ቤቶች እያጠመቁ ቅዱስ ቁርባን ስርዓት የጌታን ራት ስርዓት እንኳን በማረሚያ ቤት በአንዳንድ ስፍራ ውስጥ በአስደናቂ ሁኔታ ይፈጽሙ እንደነበረ የቅርብ ጊዜ ትዝታችን ነውና በእንዲህ አይነት ዋጋን በመክፈል ተያይዞ የመጣው ወንገል እስከ ዛሬ የቀጠለ ሲሆን የቀደሙት የወንገል አርበኞች እናቶች አባቶች በብዙ እየተሰደዱ እየሞቱ ሁሉን እያጡ ዋጋ በመክፈል ያገለግሉ ነበርና ስለዚህ እግዚአብሔር ይመስገን ወንገል በኢትዮጵያ ቃልዮት ቤተክርስቲያን በእግዚአብሔር ልዩ ምህረትና እገዛ አምራር በብርቱ ጽሎት ይደግማለው በብርቱ ጽሎት በብዙ መያያዝና አንድነት እጅግ ብዙ ዋጋን በመክፈል እዚ ድረስ ልመጣ ችሏል ክብር ለእግዚአብሔር ይሆን ቤተ ክርስቲያናችን ከመነሻው ከጀምሩ ጀምሮ ወንገል አገልግሎት ዋና ነገሯ አንድነቷን ከዳር እስከ ዳር ያስተሳሰረው ሚእመናን በከተማ በገጠር ራሳቸውን ለዚህ ወንገል አሳልፎ በመስጠት ራሳቸውን ሳይሰስቱ በሰጡ መሪዎች አማካይነት ተላላቅ ስራዎችን ከወንገል ጋር ተያይዞ እየሰራች መታለች ና ለእኔ እንደሚገባኝ ከሆነ የቤተ ክርስቲያኒቱን አንድነት ከጠበቁት ወሳኝ ከሆኑ ነገሮች አንዱና ዋናው ወንገል ዋና ተልኳ ስራዋ ስለሆነ ይሄ ህዝቡን ከሰሜን እስከ ደቡብ ከሚራብ እስከ ምስራቅ መሃሉን ጨምሮ ቤተክርስቲያን ምእመናንን መሪዎችን ያስተሳሰረና አንድ አድርጎ እንዲመጡ አቅም የሆነ እንደሆነ ይታወቃል ክብር ለእግዚአብሔር ይሆን በእንዲህ አይነት ሁኔታ ቀጥሎ የሚሽንስ መምሪያ በኋላ ላይ በመደራጀት የወንገል አገልሎቱ መልክና ቅርጽ ኖሮት እንዲቀጥል የተደረገ ሲሆን በዋናነት መረሳት የሌለበት ዋናው ስራ የቤተ ክርስቲያን ዋናና ቀዳሚ አንደኛ አጀንዳ የሆነው ወንገል ምሽን የሚሰራው ታች ባሉት በአጥቢያዎች ነው የመምሪያው ትልቁ ስራ ይህን አገልሎት ማስተባበር ነው እና ይሄ በእንዲህ እንዳለ በአሁኑ ሰዓት ይሄ በኢትዮጵያ ቃሌዎት ክርስቲያን ዋናው ጽፈት ቤት የሚሽንስ መምሪያው ከስሩ ዘጠኝ የተለያዩ ክፍሎች ያሉ ሲሆን የክፍሎቹ ዋና ተግባራት በዋናነት በቀዳምነት ስልጠና መስጠት ሆኖ ቤተ ክርስቲያን ዋና ለሆነው ተልኳ የተጠናከረች እንዲሆን ተከታታይ የሆኑ ስልጠናዎችን በመስጠት ምእመናንን መሪዎችን አገልጋዮችን ኢኪህ ማድረግ ኢምፓወር ማድረግ ይሄ ሆነው የዓለም አቀፍና በአገር ውስጥ የሚያገለግሉ ብሔራዊ ወንገላውያንን አገልግሎት ማስተባበር ነው በነገራችን ላይ ቤተ ክርስቲያናችን ከአገር ውጭ ከምትልካቸው ግሎባል ሚሽነሪስ ወይም ዓለም አቀፍ ሚሶናውያን ውጭ በአገር ውስጥ አራት አይነት ወንገላውያን አሉ በአንዲት አጥቢያ ውስጥ የሚያገለግሉ የውስጥ ወንገላውያን ሲባሉ በአካባቢያቸው የሚያገለግሉ ቀደም ሲል በቃሌዎት አጠራር አውራጃ በመሃሉ ክፍለ ማብራት ህብረት በአሁኑ ሰዓት አጥቢያዎች ህብረት በዚያ ደረጃ በውስጥ ከአንድ አካባቢ ወደ ሌላ ሄደው የሚያገለግሉት አካባቢያዊ ወንገላውያን ሲባሉ በአንድ ዞን ወይም ክልል ውስጥ ከአንድ ቦታ ወደ ሌላ ቦታ ሄደው የሚያገለግሉ ክልላዊ ወንገላውያን ይባላሉ ብሔራዊ ወንገላውያንን በተመለከተ ከአጥቢያ ጀምሮ እስከ ቀጠናዎች በልዩ አጥቢያ ብረቶች ከአጥቢያ እስከ ልዩ አጥቢያ ብረቶች ያሉ የቤተክርስቲያናችን አካላት አንድ ላይ ሆነው ምልምላውና የወንገላዊው ወራዊ ቀለብ ተመቻችተው በዋናው ጽፈት ቤት በሚሽንስ መምሪያ ስር ካሉ ዘጠኝ ክፍሎች አንዱ የብሔራዊ ወንገላውያን ማስተባበሪያ ክፍል ነው እና በዛ በኩል የሚሰማሩትን ብሔራዊ ወንጌላውያን እንላለን በአሁኑ ሰዓት እግዚአብሔር መስግን ከ1300 በላይ ብሔራዊ ወንገላውያን ወደ ተለያዩ አካባቢዎች ሄደው ወንገል ባልተሰበከባቸው አካባቢዎች ወንገልን በማሰራጨት ነፍሳትን ወደ እግዚአብሔር መንግስት እያመጡ ቤተክርስቲያን እየተከሉ ይገኛሉ ክፍሎችን በተመለከተ ጥቂት ነገር ከማለት በፊት እንግዲህ የቀደሙ አባቶቻችን እናቶቻችን ዋጋ ከፍለው የሚሽን የወንገልን አገልግሎት በዚህ አይነት ሁኔታ ወደዚህ ካመጡ ዛሬስ ተረኛ የሆንን ከእኛ ምን ይጠበቃል በጸሎት በጾም አቅጣጫ አፍን ከፍቶ አንደበትን ከፍቶ ኢየሱስ ያድናል የሚለውን መልእክት በጊዜውም አለጊዜውም በቦታውም አለቦታውም በመናገሩ እግዚአብሔር ከሰጠን በረከት ለወንገል ለእግዚአብሔር ቀዳሚ ዋና አንደኛ ለሆነው ለምሽን ለወንገል አገሎት ከማዋሉ አኳያ የአሁኖቹ ወደንም ጠላንም ተረኞችንና የት ጋ ነው እኛ ያለ ነው ቀደም ስል እንዳልኳችሁ አሁን የምንገኝበት ዘመን ጊዜ የመጨረሻ መጨረሻ ጊዜ እንደሆነ አድማጮች በብዙ ፍቅርና ትትና አስረግጬ ላሳስባችሁ ላስታውሳችሁ እወዳለሁ ዘመኑ ጊዜው እያለቀ ከሄደ በዚህ ቅጽበት ሰው ያለ ኢየሱስ የሞተ ካለ ያለ የሌለ ነገራችን አስተባብረን በእግዚአብሔር መንግስቱ ስራ እየበለጠ ማርች ለማድረግ ጊዜው ዛሬ አሁን ነውና እንነሳ እያልኩ በትግስ ስለተከታተላችሁኝ የአብርሃም የይስቅ ያይቆብ አምላክ አብስቶ ይባረካችሁ እላለሁ ከልቤ አመሰግናለሁ ተባረኩ